ውድ የዚህ ቻናል ተከታዮች እንደምን ከረማችሁ? ዛሬም እንደተለመደው በሌላ አዲስ ቶፒክ መልሰን ተገናኝተናል። የዛሬው ቶፒክ ስለ ፕላዝማ ፕሮቲንስ ይሆናል። ባለፈው ቪዲዮ ውስጥ እንዳየነው ፕላዝማ ስለ ብለድ ስናወራ ብለዳችን ሁለት ዋና ዋና ኮምፖነንቶች እንዳሉት አውርተን ነበር። ይሄ ዘ ሴሉላር ኤሌመንት ወይንም ዘ ሴል ኢንሳይድ ዘ ብለድ ብለን የጠራነው ሬድ ብለድ ሴል፣ ዋይት ብለድ ሴል፣ ፕላትሌት ያለበት ሲሆን ሰከንድ ኮምፖነንት ኦፍ ብለድ ስንል ዘ ፕሮቲንስ ያልነው ነው። ይሄ አይ ሚን ዘ ፕላዝማ ዘ ሊኩዊድ ፓርት ብለን ያለው ነው። ሊኩዊድ ፓርቱን ደግሞ ፕላዝማ ብለን ጠርተናል። ፕላዝማ ውስጥ የተለያዩ ኮምፖነንቶች አሉት። ወተር አለ፣ ፕሮቲን አለ እና አዘርስ ብለን የምንጠራቸው ኦርጋኒክ እና ኢንኦርጋኒክ ሞሌኪውሎች ያሉበት ነው። ከዚህ ከፕላዝማ ፓርቱ በተለይ ዛሬ የምናየው ስለ ፕላዝማ ፕሮቲንስ ይሆናል። let's see the plasma proteins. When we see the plasma proteins for major solid constant of the plasma, you see plasma ሰብሰብ አድርገን ደግሞ ስናይ the liquid part and the solid part ብለናል። the liquid part is called water ነው and the solid part ፕላዝማ ፕሮቲንስ ፕላስ እነዚህ ኢንኦርጋኒክ እና ኦርጋኒክ ሞሌኪውሎች ያሉበት ፓርት ነው። ስለዚህ ዘ ሜጀር ሶሊድ ፓርት ኦፍ ዘ ፕላዝማ ሲባል ፕላዝማ ፕሮቲኖች ናቸው። ዞስ ፕላዝማ ፕሮቲንስ ዘ ሜጀር ፕላዝማ ፕሮቲንስ ተብሎ የሚጠሩት አልቡሚን፣ ግሎቡሊን እና ፋይብሪኖጀኖች ናቸው። ስለዚህ እነዚህ ሜጀር ፕላዝማ ፕሮቲኖች ናቸው። አልቡሚን፣ ግሎቡሊን እና ፋይብሪኖጀንስ ማለት ነው። ዞስ አር ዘ ሜጀር ፕላዝማ ፕሮቲንስ። when we see their amount አማውንታቸው መጠናቸውን ስናይ ለምሳሌ አልቡሚን ዘ ዶሚናንት ፕላዝማ ፕሮቲን ተብሎ ይወሰዳል። እስከ 60% ድረስ ከጠቅላላው የፕላዝማ ፕሮቲን የሚይዘው አልቡሚን ነው። ሁለተኛው ግሎቡሊን ነው። ግሎቡሊን እስከ 36 አንዳንድ ነው እስከ 38% ድረስ ይሄዳል ተብሎ ይታሰባል። ግሎቡሊን ስናይ ደግሞ ሶስት አይነት አሉ፣ አልፋ፣ ቤታ፣ ጋማ። አንዳንዶቹ አልፋዋን አልፋቱ የሚሉም አሉ፣ ግን አልፋ፣ ቤታ፣ ጋማ ግሎቡሊን ተብሎ ለሶስት ይከፈላሉ። እንደ ሰርድ ዋን ኢዝ ፋይብሪኖጅን ዘ ሊስት ፕላዝማ ፕሮቲን ከመጠናቸው አንጻር ስናይ ፋይብሪኖጅን ነው ሶስተኛው ማለት ነው። ስለዚህ ሜጀር ፕላዝማ ፕሮቲን ስንል ዋና ዋናዎቹ አልቡሚን አለ፣ ግሎቡሊን አሉ እና ፋይብሪኖጅን አለ። ስለዚህ ግሎቡሊን ስናይ አልፋ ግሎቡሊን፣ ቤታ ግሎቡሊን እና ጋማ ግሎቡሊን ብለን ለሶስት እንከፍላቸዋል። this is the composition of plasma proteins። ስለዚህ ፕላዝማ ፕሮቲን ስንል ዋና ዋናዎቹ ሶስት ናቸው ማለት ነው፣ አልቡሚን፣ ግሎቡሊን እና ፋይብሪኖጅን። let's see the general function of plasma proteins። ስለዚህ ፕላዝማችን ውስጥ የሚገኙ እነዚህ ፕሮቲኖች ጥቅማቸው ምንድነው? እስኪ እያየን እንሂድ። one of the function of plasma proteins is exert osmotic pressure. You see, this is one importance of plasma protein. Exert oncotic pressure on the capillary pore. ይሄ ኤግዘርት ያደርጋሉ ኦስሞቲክ or oncotic pressure ተብሎ ይጠራል። the protein molecules are unable to pass through the capillary membrane, you see, because of their size, especially in the systemic capillary. ካፒለሪዎችን ሳናይ ስትራክቸራሊ ሶስት እንከፍላለን አይደል? ይሄ ፌኒስትሬትድ ካፒለሪ አለ፣ ዲስኮንቲኒዩስ ካፒለሪ አለ፣ ኮንቲኒዩስ ካፒለሪ አለ። when we see the discontinuous capillary በተለይ እንደ ቦን ማሮ ውስጥ ያለው ሊቨር ውስጥ ያለው ካፒለሪ ያሳልፋል እኮ ፕሮቲኖችን። ምክንያቱም ፕሮቲኖቹ የት ነው ተሰርተው? ፕላዝማ ውስጥ ፕሮቲን አይሰራም መቼም። የት ነው የሚሰሩት? ሊቨር ውስጥ ይሰራል ፕሮቲን። ስለዚህ ሊቨር ውስጥ የተሰራ ፕሮቲን እንዴት ነው ብለዳችን ውስጥ ሊገኝ የቻለው ሲል it pass through the capillary pore ነው። ግን የት ላይ የሚገኝ ካፒለሪ ፖር ነው እነዚህን ፕሮቲኖች የሚያሳልፈው? ሊቨር ውስጥ። when we say that here unable to pass the capillary members most systemic capillary ላይ ነው። ስለዚህ ሲስተሚክ ካፒለሪ ላይ ያሉት ካፒለሪዎች ፕላዝማ ፕሮቲኖችን አያሳልፉም። ስለዚህ ፕላዝማ ፕሮቲን ላርጅ ሳይዝ ስላለው ከማን አንጻር? ከሲስተሚክ ካፒለሪ አንጻር። ስለዚህ ያንን ሲስተሚክ ካፒለሪ አልፎ ወደ ኢንተርስቲሺየም ሊገባ አይችልም ፕሮቲን ማለት ነው። that's why we say that in the interstitium almost no protein ምንለው ማለት ነው። no protein in the interstitium። ለምን ሲባል because of unable to pass through the capillary pore ማለት ነው። this size large ስለሆነ ፕላዝማ ፕሮቲኑ ካፒለሪ ፖሩን ማለፍ የትኛው ካፒለሪ? ሲስተሚክ ካፒለሪ ማለት this protein that found inside the plasma exert pressure on the capillary membrane ማለት ነው። ለዚህ ይሄ ፕላዝማውን ውስጥ የሚገኝ ፕሮቲን በካፒለሪያችን ላይ ፕሬሸር አፕላይ ያደርጋል ማለት ነው። and this pressure is important to return blood back into circulation, fluid back into circulation። ለዚህ የዚህ ፎርስ የዚህ በኮሎይድ ኦስሞቲክ ፕሬሸር ብለን የምንጠራው በፕሮቲኑ አማካኝነት ካፒለሪ ላይ ኤግዘርት የሚደረግ እስከ 25 ሚሊ ሜትር ኦፍ ሜርኩሪ የሚደርስ ፎርስ አለ ማለት ነው። ይሄ ፕሬሸር ትልቁ ጥቅም ምንድነው ሲባል ኢንተርስቲሺየማችን ውስጥ ያለን ፍሉድ ወደ ሰርኩሌሽናችን መመለስ ነው። you see ሁለቱም ፕላዝማችንም ኢንተርስቲሻል ፍሉድም it's a part of extracellular fluid። ስለዚህ ኤክስትራሴሉላር ፍሉድ ብለን ከምንላቸው ሁለት ዋና ዋናዎቹ አንዱ ፕላዝማችን ነው፣ ሁለተኛው ኢንተርስቲሺየማችን ውስጥ
ያለው ፍሉድ ነው። ለዚህ ፕላዝማችን ውስጥ ያለው ፍሉድ እና ኢንተርስቲሽማችን ውስጥ ያለው ፍሉድ ተለይቶ የተቀመጠው እንደፈለጉ እንዳይቀላቀሉ የተደረጉት በካፒላሪ ፖር ነው። ለዚህ ሲስተሚክ ካፒላሪ ፖር says that impermeable for the protein so that there is protein inside the plasma but no protein inside the interstitium ማለት ነው። you see ለዚህ አንድ ኢንተርስቲሽማችን ውስጥ ያለ ፕላዝማችን ውስጥ ያለ ነገር ፕላዝማችን ውስጥ ያለ ፕሮቲን ኢንተርስቲሽማችን ውስጥ የሌለበት ትልቁ ምክንያቱም ሲስተሚክ ካፒላሪ ፕሮቲኑን ስለማያሳልፍ ነው። so this protein that found inside in the capillary inside in the plasma exert pressure against the capillary pore and this pressure is important to retain the fluid back into circulation ለዚህ ፍሉዱን ወደ ሰርኩሌሽናችን ለመመለስ የሚያገለግለንን ፕሬሸር ኤግዘርት ያደርጋል ማለት ነው። እስከ 25-28 ሚሊ ሜትር ኦፍ ሜርኩሪ ድረስ የሚጠጋ ፕሬሸር አፕላይ ያደርጋል ማን ፕሮቲኑ። ስለዚህ this protein inside in the plasma is important for oncotic pressure ማለት ነው and this oncotic pressure is important for water exchange between the interstitium and our plasma ማለት ነው exchange of water between the blood and the tissue fluid ማለት በሁለቱ መካከል ኤክስቼንጅ እንዲካሄድ ያግዛል ፋሲሊቴት ያደርጋል ማለት ነው። this is one importance of plasma protein exert osmotic pressure and second importance of plasma protein contribute to blood viscosity contribution to the blood viscosity so the viscosity ባለፈው ቪዲዮ ላይ ስናይ ነበር it is the resistance which oppose the flow of blood through the blood vessel ለዚህ በቀላሉ ብለድ በደም ቱቦአችን ውስጥ ፍሪሊ ሰርኩሌት እንዳያደርግ ከሚቆጣጠሩ ከሚከላከሉ ነገሮች አንዱ ቪስኮሲቲ the thickness of blood ብለን እንጠራለን። ስለዚህ ያ ቪስኮሲቲ እንዲፈጠር ምክንያት ከሆኑ ነገሮች አንዱ ፕሮቲኖች ናቸው ፕላዝማ ፕሮቲን so called fibrinogen and globulins are significant contributors to blood viscosity ስለዚህ ብለድ ቪስኮሲቲያችን እንዲጨምር እንዲቀንስ ኮንትሪቢዩት ከሚያደርጉ ነገሮች አንዱ ፕላዝማ ፕሮቲኖች በተለይ fibrinogen and globulins are significant contributors to the blood viscosity which is important for proper blood flow through the blood vessel viscosity በቀደም እንዳልኳችሁ blood properly በደም ቱቦአችን ውስጥ እንዲፈስ የሚያግዘን ሬዚስታንስ ነው። ስለዚህ ይሄ ሬዚስታንስ መኖሩ ፕሬሸር በትክክለኛው ፕሬሸር እንዲኖር ስለዚህ ቪስኮሲቲው ሲጨምር ፕሬሸር ቼንጅ ይኖራል ማለት ነው። ሃይ ፕሬሸር ያስፈልጋል ፓምፕ ለማድረግ ተባብለናል ላስት ታይም ላይ። በዚህ የተነሳ ኖርማሊ ብለዳችን ውስጥ የሚገኙት ፕሮቲኖች ብለድ ቪስኮሲቲውን ሜንቴን ለማድረግ ያገለግሉናል ማለት ነው። the other importance of plasma protein role in coagulation of blood ብለዳችን ኮአጉሌት እንዲያደርግ ይሄ ሊኩዊድ የነበረው ብለድ ወደ ጄሊ ሶሊድ እንዲቀየር ኮንትሪቢዩት ያደርጋል ፕላዝማ ፕሮቲን በሶሊድ ሶኮር ፋይብሪኖጅን ፕሮትሮምቢን እነዚህ ፕላዝማችን ውስጥ የሚገኙ ፕሮቲኖች ናቸው and other coagulation proteins important in coagulation of blood ስለዚህ ብለዳችን ኮአጉሌት እንዲያደርግ እናያለን ወይ ሲላተር about this clotting process about hemostasis ስናይ በደንብ እነዚህን ፕሮቲኖች ሮላቸውን እናያለን። ግን እስከዛው ጀነራል ፋንክሽን ኦፍ ፕላዝማ ፕሮቲንን ስናይ ፋይብሪኖጅን and prothrombin and other clotting factors are important in coagulation process ማለት ነው። those are proteins inside the plasma ለዚህ ለክሎቲንግም ወይም ለኮአጉሌሽን የሚያገለግላሉ። ሌላኛው ሮል ኦፍ ፕላዝማ ፕሮቲን ሲታይ ዲፌንስ ሜካኒዝም ኦፍ ዘ ቦዲ so plasma proteins also important to protect our body from infection ማለት ነው። ሰውነታችንን ከበሽታ ለመከላከል ያግዙናል ይረዱናል። በተለይ ጋማ ግሎቡሊን ለምሳሌ the gamma globulins are antibody which play an important role in the immune system you see በኢሚዩን ሲስተማችን ላይ ትልቅ ሮል አለው ጋማ ግሎቡሊን ሰውነታችን ከበሽታ ለመከላከል ይሄ ጋማ ግሎቡሊን is a plasma protein but it's important to protect our body from infection unlike the other proteins ስለዚህ ከሌሎቹ በተለየ ሁኔታ ጋማ ግሎቡሊን ሰውነታችንን ከበሽታ ለመከላከል ያግዘናል። so ሌላኛው የፕላዝማ ፕሮቲን ጥቅም it maintain acid base balance ፕላዝማ ፕሮቲኖች it's important to maintain acid base balance maintain ያደርጋሉ። so plasma proteins act as a buffer you see and contribute for about 15% of buffering capacity of the blood because of their amphoteric property ይሄ ፕሮቲኖቹ amphoteric double propertyዎች አሉት። ለምሳሌ ፕሮቲኑን በምናይበት ሰዓት ፕላዝማ ፕሮቲን ሁለት ፓርቶች አሉት አይደል ይሄ ስትራክቸር ሲታይ አሚኖ አሲዶቹ the amine group እና carboxyl group ብለን እንጠራው so when the solution is more acid ሲሆን ለምሳሌ ሶሉሽኑ more acid ፕላዝማችን more acid ሲሆን the protein inside the plasma especially the amine part it bind with hydrogen and it's important to maintain the acidity of the blood ማለት ነው። ፕላዝማችን እንደገና more ደግሞ አሲድ በሚሆንበት አልካላይን በሚሆንበት ሰዓት the carboxyl part donate hydrogen ion
ስለዚህ ሃይድሮጂን ፓርቱን ዶኔት ያደርጋል። ሃይድሮጂን ዶኔት ካደረገ አሲድ እንደ አሲድ አክት ያደርጋል። ይሄንን ነው አምፒቶሪክ ፕሮፐርቲ ያላቸው። because of their amphoteric nature plasma proteins can combine with acid and base እሺ ከአሲድ እና ከቤዝ ጋር ኮምባይን ያደርጋል። አምፒቶሪክ ይሄ አማይን ግሩፕ እና ካርቦክሲል ፓርቱን ማየት ነው። እዚህ አማይን ፓርቱ ለምሳሌ አልካላይን በሚሆንበት ሰዓት ይሄ አማይን ፓርቱ ብለዳችን ሞር አሲድ በሚሆንበት አልካላይን ፓርቱ ሃይድሮጂን አክሴፕት ያደርጋል ማለት ነው። ስለዚህ ሃይድሮጂን አክሴፕት ያደርገ ማለት አሲዲቲውን ሜንቴን ያደርጋል። እንደገና ደግሞ ሶሉሽኑ ሞር አልካላይን በሚሆንበት ሰዓት አሲዱን ሪሊዝ ማድረግ ካለበት ካርቦክሲል ግሩፕ ሃይድሮጂን አይንን ይለቅና አሲዱን ሜንቴን ያደርጋል። so this is the importance of plasma protein. It's important to buffer to lock the effect of hydrogen ion inside our circulation. ስለዚህ ፕላዝማ ፕሮቲኖች አሲድ ቤዝ ባላንስን ሜንቴን ለማድረግ ያግዙናል ማለት ነው። so the other importance of plasma protein transport function. ትራንስፖርት ለማድረግ ፕላዝማ ፕሮቲኖች ያገለግሉናል። በተለይ አንዳንድ ሊፒድ ሶሉብል ሳብስታንሶችን ብትወስዱ እነዚህ ሊፒድ ሶሉብል ሳብስታንሶችን ትራንስፖርት ያደርጋል። Plasma protein combine easily with many substances and play essential role in the transport. Transport and lipid soluble substance, toxic chemical, ድራጎችን ትራንስፖርት ያደርጋሉ። ስለዚህ እነዚህን ትራንስፖርት ለማድረግ ፕላዝማ ፕሮቲን ያገለግላል። ለምሳሌ you can take also bilirubin, one of the old red blood cell byproduct አይደል? bilirubin ለምሳሌ ብትወስዱ one of the old red blood cell byproduct, and this bilirubin is very toxic chemical and it cannot freely circulate in our circulation. ስለዚህ አሁን bilirubin ኦልሬዲ ሰውነታችን ሬድ ብለድ ሴልን ከ100 እስከ 120 ቀን ከተጠቀመ በኋላ ብሬክ በሚያደርግበት ሰዓት ዲስትራክት በሚያደርግበት ሰዓት አሴ ባይ ፕሮዳክት ቢሊሩቢን ሪሊዝ ይደረጋል። ስለዚህ ይሄ ቢሊሩቢን ፍሪሊ ሰርኩሌት አያደርግም ሰርኩሌሽናችን በጣም ቶክሲክ ስለሆነ ስለዚህ ከማጋ ባይንድ ያደርጋል ከፕላዝማ ፕሮቲን በተለይ ከአልቡሚን ጋር ባይንድ ያደርግና ወደሚወገድበት ቦታ ይሄዳል ማለት ነው። የት ነው የሚወገደው? ሊቨር ላይ። ስለዚህ ፕላዝማ ፕሮቲንስ አር ኢምፖርታንት ትራንስፖርት ሌሎችንም ሆርሞንስ ሊፒድ ሶሉብል ሆርሞኖችን መውሰድ ትችላላችሁ። እነሱም ፍሪሊ ሰርኩሌት አያደርጉም በሰርኩሌሽናችን ውስጥ ከማን ጋር ይጣበቃሉ? ከፕላዝማ ፕሮቲኖች ጋር። ሊፒድ ሶሉብል ቪታሚኖችን ይወሰዱ እነዚህም ፕላዝማ ፕሮቲኖችን ይፈልጋሉ። ስለዚህ በአጠቃላይ ስታይ ትራንስፖርት ለማድረግ ያገለግላሉ ማለት ነው። the other thing role as reserve protein it's act as reservoir ማለት ነው። ፕሮቲን ሪዘርቫየርም ሆኖ ያገለግላሉ ስፔሻሊ ዱሪንግ ፕሮሎንግድ ፋስቲንግ ማለት ነው። ለረጅም ሰዓት ምግብ ሳንበላ በምንቆይበት ሰዓት እነዚህ ፕላዝማ ፕሮቲኖችን ወይም ፕሮቲኖችን ወደ ብሬክ ይደረጋሉ ወደ ካርቦሃይድሬት ኢናጁኬት ፕሮቲን ኢንቴክ ኤንድ ኤክሰሲቭ ካታቦሊዝም ኦፍ ቦዲ ፕሮቲንስ። በዚህ ሰዓት ዱሪንግ ፋስቲንግ ላይ ኢናጁኬት ፕሮቲን ኢንቴክ አለ ኤንድ ኤክሰሲቭ ካታቦሊዝም ኦፍ ቦዲ ፕሮቲን። ስለዚህ እንደዚህ ሶርስ ኦፍ ኢነርጂ ፕላዝማ ፕሮቲን ሰርቭ አስ ሪዘርቭ ፕሮቲንስ ኤንድ ዩቲላይዝድ ባይ ዘ ቦዲ ዱሪንግ ኮንዲሽን ላይክ ፋስቲንግ ማለት ነው። በዚህ ጊዜ ሰውነታችን እነዚህን ፕሮቲኖች ሪዩዝ ያደርገ ይጠቀማቸዋል ማለት ነው። ሶ let's see more specific function of plasma proteins። እስኪ ቅድም እንዳልኳችሁ ይሄ the general function of plasma proteins ናቸው እስካሁን ያየናቸው። ኦስሞቲክ ፕሬሸርን ኤግዘርት ያደርጋሉ ብለናል፣ ትራንስፖርት ያደርጋሉ ብለናል፣ እንደ ሪዘርቫየር ያገለግላሉ ብለናል፣ and this and also maintain acid base balance ብለናል። this is the general function of plasma protein። let's specific function-ናቸው ነን። ስንት አይነት ፕሮቲኖች አሉን ተባብለናል። ፕላዝማ ፕሮቲኖች ሜጀር ያላቸው 3 እነማን ናቸው? አልቡሚን፣ ግሎቡሊን እና ፋይብሪኖጅን። እስኪ እያንዳንዳቸውን ደግሞ እያየን እንሂድ። አልቡሚን one of the major plasma, the dominant plasma protein. It maintains the blood volume. You see, albumin is important to maintain the blood volume. So how is albumin maintain the blood volume? ቅድም እንዳልኳችሁ albumin is one of the plasma protein in our circulation inside in the plasma ማለት ነው። So this albumin exert pressure on the capillary pore። ስለዚህ ይሄ አልቡሚን በፕላዝማችን ውስጥ ያለው አልቡሚን ፎርስ ፕሬሸር ኤግዘርት ያደርጋል ካፒላሪ ፖር ላይ and this pressure ከ25 እስከ 8 ሚሊ ሜትር of mercury pressure and this pressure is important to return the fluid back into the circulation. you see ኢንተርስቲሽማችን ውስጥ ያለ ፍሉድ ወዴት እንዲመለስ ወደ ሰርኩሌሽናችን ወደ ፕላዝማችን እንዲመለስ ኤግዘርት ያደርጋል ፕሬሸር ማለት ነው። ስለዚህ በዚህ ፕሬሸር አማካኝነት ፍሉድ ከኢንተርስቲሽማችን ወደ ፕላዝማ ይገባል ማለት ነው። ሶ ፕላዝማ ቮሊዩማችን ምን ሆነ? ጨመረ። ፕላዝማ ቮሊዩም ሲጨምር ደግሞ ምን ጨምራል? ብለድ ቮሊዩማችን ይጨምራል። ሶ አልቡሚን is important to maintain the blood volume because it can not easily pass through the capillary membrane። የትኛው ካፒላሪ ተባብለናል? ሲስተሚክ ካፒላሪ። so it exerts plasma colloid osmotic pressure or oncotic pressure, and this oncotic pressure is important for reabsorption of fluid back into the circulation. from where? from the interstitium። ስለዚህ ኢንተርስቲሽማችን ውስጥ ያለውን ፍሉድ ወደ ሰርኩሌሽናችን የሚገባው ስሩ ዘ ካፒላሪ ፖር ነው። ስለዚህ እዚህ ካፒላሪው ላይ ፕሬሸር አፕላይ በማድረግ ከኢንተርስቲሽማችን
ወደ ሰርኩሌሽናችን ፍሉድ እንዲገባ ያደርጋል አልቡሚን ማለት ነው። በዚህ የተነሳ አልቡሚን ብለድ ቮሊዩማችንን ሜንቴን ያደርጋል። ለዚህ ነው እኮ ብዙ ጊዜ ለምሳሌ and it's also important to move plasma back into the blood ማለት ነው and this force help to move the plasma back into the blood ማለት ነው ወደ ብለድ እንዲገባ and during malnourished condition blood volume decrease due to decreased albumin and this effect result edema development you see during malnourished condition ማለት ነው። ሰዎች አንዳንድ ጊዜ በተለይ ህፃናቶች ላይ በፕሮቲን እጥረት የተጠቁ ህፃናቶችን በአጋጣሚ አይታችሁ እንደሆነ አንዳንድ ጊዜ ሰውነታቸው በጣም ቀጥኖ አብዶሚናል ካቪቲያቸው አብጦ ልናይ ደማን ዴቨሎፕ አድርጎ ወይም አሳይቲስን ዴቨሎፕ አድርጎ ልናያቸው እንችላለን። ለምንድን ነው እንደዛ የሚሆኑት? ለምንድን ነው ሰውነታቸው እንደዛ ቀጥኖ አብዶሚናል ካቪቲያቸው ብቻ አብጦ የሚታየው ሲባል አንዱ ሪዝን ዩ ሲ ፕሮቲንስ አር ኢምፖርታንት ፎር ቱ ቢልድ አወር ቦዲ አይደል? ፕሮቲን ዴፊሽንሲ ካለብን ፕሮቲን ትልቁ ጥቅም ቦዲያችንን ቢልድ ለማድረግ ነው። ለዚህ መቅጠናቸው አንዱ ምክንያት የፕሮቲን እጥረት ስላለ ነው። ግልጽ ነው ይሄ። ሁለተኛው ሰው ለምንድን ነው ታዲያ የሚያብጥበት ምክንያት ዩ ሲ ፕሮቲንስ አር ኢምፖርታንት ቱ ሜንቴን ዘ ፕላዝማ ፕሮቲን። ምክንያቱም እኛ በምንመገበው ምግብ ውስጥ ለምሳሌ ፕሮቲን የያዘ ምግብ ስንመገብ ያ ፕሮቲን ጋስትሮኢንተስታይናል ትራክታችን ውስጥ ወደ ሲምፕለር ፎርም ብሬክ ይሆናል። ያ ሲምፕለር ፎርም የምንለው ምንድነው? አሚኖ አሲድ ነው። ለዚህ ሲ እኛ ለምሳሌ ፕሮቲን የያዘ ስጋ ብንበላ ያ ስጋ ቀጥታ ብለዳችን ውስጥ ሊደርስ አይችልም። በጋስትሮኢንተስታይናል ትራክታችን ውስጥ ወደ ትንንሽ ፓርቶች ብሬክ ይደረጋል። ያ ማለት ወደ ሲምፕለር ፎርም ፕሮቲን ወደ አሚኖ አሲድነት ይቀየራል ማለት ነው። ስለዚህ እኛ ከምንመገበው ስጋ ውስጥ ለሰውነታችን ጠቃሚ የሆኑ አሚኖ አሲዶች ይገኛሉ ማለት ነው። ስለዚህ ፕሮቲኑ ቀጥታ ሳይሆን ሰውነታችን ውስጥ የሚገባው እንደ ፎርም ኦፍ አሚኖ አሲድ ነው ማለት ነው። ይህንን አሚኖ አሲድ በመጠቀም በተለይ ሊቨራችን ፕሮቲኖችን ሰንተሳይዝ ያደርጋል። ስለዚህ የነዚህ ፕሮቲን ለምሳሌ አልቡሚን የተለያዩ አሚኖ አሲዶችን በመጠቀም ሊቨር አልቡሚንን ያዘጋጃል ማለት ነው። ሲ አሁን በሰርኩሌሽናችን በሰውነታችን ውስጥ በምንመገበው ምግብ ውስጥ የፕሮቲን እጥረት አለ ማለት በሰውነታችን ውስጥ ወይም በሰርኩሌሽናችን ውስጥ የአልቡሚን እጥረት ሊያስከትል ይችላል። ለምን? ምክንያቱም አልቡሚን የሚሰራው ከፕሮቲን ስለሆነ ያ ፕሮቲን እኛ የምንመገበው ፕሮቲን በውስጡ አሚኖ አሲድ አለ። አሚኖ አሲድ ወደ ብለዳችን ከገባ በኋላ በብለድ አማካኝነት ሊቨር ላይ ሲደርስ ሊቨር ደግሞ እነዛን አሚኖ አሲዶችን በመጠቀም አልቡሚንን ያዘጋጃል ማለት ነው። ይሄ አልቡሚን ነው ምን የሚያደርገው? ካፒላሪያችን ላይ ፕሬሸር አፕላይ በማድረግ ውሃ ወደ ሰውነታችን ከኢንተርስቲሸም ወደ ብለዳችን እንዲመለስ ያደርጋል። ዩሲ አሁን አልቡሚን ሰርኩሌሽናችን ውስጥ የለም ማለት ኦንኮቲክ ፕሬሸር የለም እንደማለት ነው። ኦንኮቲክ ፕሬሸር ከሌለ ደግሞ ኢንተርስቲሸማችን ውስጥ ያለ ፍሉድ ወዴት አይመለስም ማለት ነው? ወደ ሰርኩሌሽናችን አይመለስም ማለት ነው። ለዚህ እንደወጣ ሊቀር ነው። ለዚህ ፍሉድ የተጠራቀመ ይመጣል ኢንተርስቲሸማችን ውስጥ። ኢንተርስቲሸማችን ውስጥ ፍሉድ ተጠራቀመ ማለት ደግሞ ምንን ያስከትላል? ኢደማን ያስከትላል። በዚህ የተነሳ በተለይ ይሄ በፕሮቲን እጥረት ሰኮል ይሄ ኳሾኮር ብለው ይጠሩታል ብዙዎቹ። በሱ ዴቨሎፕ ያደርጉ ህፃናቶች ብዙ ጊዜ አሳይተስ ዴቨሎፕ ያደርጋሉ። ሰውነታቸው በጣም ይቀጥናል። ቢኮዝ ኦፍ ዚስ ሪዝን ማለት ነው። ቢኮዝ ኦፍ አልቡሚን ማለት ነው። ስለዚህ አልቡሚን ዩ ሲ በእኛ ሰውነት ውስጥ በፕላዝማችን ውስጥ ብለድ ቮሊዩማችን ሜንቴን ያደርጋል፣ ፍሉድ ባላንሱን ሜንቴን ያደርጋል ማለት ነው። አልቡሚን ኦልሶ ሰርቭ አስ ትራንስፖርቲንግ ኒውትሪየንት ዩ ሲ አልቡሚን ሰርቭ አስ ትራንስፖርቲንግ ኒውትሪየንት ትራንስፖርት ያደርጋል። ኒውትሪየንት ላይክ ፍሪ ፋቲ አሲድስ፣ ሆርሞንስ፣ ቢሊሩቢንስ እነዚህን ትራንስፖርት ያደርጋል። አልቡሚን እነዚህን ትራንስፖርት ያደርጋሉ። ለምሳሌ ቢሊሩቢንን ውሰዱ። ዋን ኦፍ ዚ ኦልደር ባይ ፕሮዳክት ኦፍ አርቢሲ አይደል? አርቢሲ ከ100 ወር 120 ቀን በኋላ በሰርኩሌሽናችን ሲንቀሳቀስ ከዚህ በኋላ በተለይ በስፕሊን አማካኝነት ዲስትራክት ይደረጋል። ሊቨር ቦማሩ በተወሰነ ደረጃ ዲስትራክት ይደረጋል። ብሬክ በሚሆንበት ሰዓት ከዚህ ከኦልድ ካረጀው የቀይ ደም ሴል ውስጥ ከሚወጡ ነገሮች አንዱ ቢሊሩቢን ነው። ይሄ ቢሊሩቢን በጣም ቶክሲክ ኬሚካል ነው። ፍሪሊ ሰርኩሌት አያደርግም። አንዳንድ ጊዜ እንደውም ሄሞላይቲክ ጆንዲስ ብለን የምንጠራው ኮንቲኒየስሊ ሬድ ብለድ ሴል ዲስትራክት ከሆነ ሰዎች ሄሞላይቲክ ጆንዲስን ዴቨሎፕ ሊያደርጉ ይችላሉ። ለምን? ምክንያቱም ኤክሰስ ቢሊሩቢን በሰርኩሌሽናችን ውስጥ ካለ ያ ቢሊሩቢን ጆንዲስን ያስከትላል። ይሄ አይናችን፣ ጥፍራችን፣ አንዳንድ ስኪናችን ቢጫ የሚሆንበት አንዱ ምክንያት ኤክሰሲቭ ዲስትራክሽን ኦፍ ኦልድ ሬድ ብለድ ሴል። ምክንያቱም ከኦልድ ሬድ ብለድ ሴል አስ ባይ ፕሮዳክት ከሚወጡ ነገሮች አንዱ ማን ስለሆነ? ቢሊሩቢን ስለሆነ። ስለዚህ ይሄ ቢሊሩቢን ብቻውን ሰርኩሌት ማድረግ አይችልም፣ በጣም ቶክሲክ ስለሆነ። ለዚህ ቢሊሩቢንን ከኦልድ ሬድ ብለድ ሴል የተገኘን ቢሊሩቢን ወደሚወገድበት ቦታ ወደ ሊቨር ትራንስፖርት የሚያደርግልን ማን ነው? አልቡሚን ነው። ለዚህ በአልቡሚን አማካኝነት ቢሊሩቢን ወደ ሊቨር ሄዳል። ሊቨር አልቡሚን ያስወግዳል። ምን በማድረግ? አይዘር ባይልን በመስራት ወደ ላርጅ ኢንተስታይን እንዲገባ በማድረግ ወደ ኪድኒ እንዲገባ በማድረግ እና ለኪድኒያችን የሎ ከረንት እንዲሰጥ በማድረግ ቢሊሩቢን ይወገዳል ማለት ነው። ዚስ ኢዝ ዘ ኢምፖርታንስ ኦፍ
አልቡሚን also ትራንስፖርት ያደርጋል። ሆርሞኖች አንዳንድ ሊፒድ ሶሉብል ሆርሞን የምንላቸው ፍሪሊ ሰርኩሌት አያደርጉም፣ ከፕሮቲን ጋር ባይንድ ያደርጋሉ። ስለዚህ ከፕሮቲን ጋር ባይንድ ማድረጋቸው ደግሞ ለረጅም ሰዓት በሰርኩሌሽናችን ውስጥ እንዲቆይ ያስችላቸዋል። ቢኮዝ ሆርሞን በሰርኩሌሽናችን ውስጥ የሚገኙት አንዳንድ ሆርሞኖች ከፕሮቲን ጋር ሲጣበቁ ላይፍ ስፓናቸው ይጨምራል። ዱሬሽናቸው በሰርኩሌሽናችን ውስጥ ለረጅም ጊዜ ይቀመጣሉ። ለምሳሌ ታይሮይድ ሆርሞኖችን ብትወስዱ እና ይሄ ማነጻጸር እንደሆነ እንፈልጋለን ካላችሁ ታይሮይድ ሆርሞንና ኢንሱሊንን መውሰድ ነው፣ ወይም ይሄ ኮንትራሴፕቲቭ ፒልስ እና ኢንሱሊንን መውሰድ ነው። ለምሳሌ ኮንትራሴፕቲቭ ፒልስ እዚህ ሊፒድ ሶሉብል ስለሆነ በቀላሉ ፍሪሊ ሰርኩሌት አያደርግም፣ ከፕሮቲን ጋር ተጣብቆ ነው ሰርኩሌሽናችን ውስጥ ያለው። ወራስ ኢንሱሊንን ስታዩት ፍሪሊ ሰርኩሌት ያደርጋል፣ ለአጭር ጊዜ ነው ብለዳችን ውስጥ የሚቀየው። ከማን አንፃር? ኮንትራሴፕቲቭ ፒልስ አንፃር ሲታይ። ስለዚህ ይሄ የሚነግረን ምንድነው? አንዳንድ ሆርሞኖች በእኛ ሰርኩሌሽን ውስጥ በእኛ ብለድ ውስጥ ፍሪሊ ሰርኩሌት አያደርጉም። ከማጋ ይጣበቃሉ? ከፕሮቲን ጋር ይጣበቃሉ። ስለዚህ አልቡሚን እነዚህን ሆርሞኖች ትራንስፖርት ለማድረግ ያግዘናል ማለት ነው። ሶ ዚስ አናዘር ኢምፖርታንስ ኦፍ አልቡሚን ማለት ነው፣ ትራንስፖርት ለማድረግ ያግዘናል። ዚ አዘር ታይፕ ኦፍ ፕሮቲን ፕላዝማ ፕሮቲን ከምንላቸው ሌላኛው ሜጀር ግሎቢሊን። ግሎቢሊንስ ደግሞ ቅድም 3 አይነት አሉ ብያቸዋለሁ፣ አልፋ፣ ቤታ እና ጋማ ግሎቢሊንስ። ሶ ግሎቢሊን ስናይ ይሄ አካውንት ማለት እስከ 36% ኦፍ ፕላዝማ ፕሮቲንስ አር ግሎቢሊን ተብሎ ይጠራሉ። ስለዚህ የመጀመሪያ ሁለቱ አልፋ እና ቤታ ግሎቢሊን አር ኢንቮልቭድ ኢን ሰቨራል አክቲቪቲ። የመጀመሪያ ሁለቱ the alpha globulin and the beta globulins involved with several activity. Some of alpha and beta globulins bind poorly water soluble substance. You see, ይሄ ምን ማለት ነው? They are important for transportation. Transport for lipid soluble substance transport ያደርጋል። water soluble ወይም lipid soluble የሆኑ water poorly water soluble ወይም water insoluble የሆኑትን ወይም lipid soluble የሆኑትን ነገሮች ትራንስፖርት ለማድረግ ያገለግላል። And also those alpha and beta globulins are important in blood clotting process. በብለድ ክሎቲንግ ፕሮሰስ አልፋ እና ቤታ ግሎቢሊን በጣም ወሳኝ ናቸው። በተለይ ይሄ አልፋ እና ቤታ ግሎቢሊን አንጂዮቴንሲኖጅንን በመስራት ኮንትሪቢዩት ያደርጋሉ። because they are the precursor molecules. እንደዚህ ይሄ serve as a precursor molecule function as clotting factors like አንጂዮቴንሲኖጅንን በመስራት አልፋ እና ቤታ ግሎቢሊን ኮንትሪቢዩት ያደርጋሉ። ለክሎቲንግ ፕሮሰስ ግሎቢሊን ወሳኝ ነው ማለት ነው። ቀደም ለኮአጉሌሽን ያገለግላል ብለን ጀነራል ፋንክሽን ላይ እንዳየ ፋይብሮጂን እና ግሎቢሊን ኢምፖርታንት ኢን ኮአጉሌሽን ፕሮሰስ ብለን። ሌላኛው ጋማ ግሎቢሊን ጋማ ግሎቢሊንስ ፋንክሽን አስ አንቲቦዲ which react against the foreign antigen unlike the alpha and beta globulin. See alpha and beta globulin ለትራንስፖርት ያገለግላሉ ብለናል and also for clotting process ያገለግላሉ, whereas the gamma globulin is not type of globulin but important in antibody to protect our body from infection. ቦዲ ኢሚዩን ሪስፖንስ ላይ የራሱ የሆነ ሮል አለው ጋማ ግሎቢሊን ማለት ነው። so this is another importance of plasma proteins so called gamma globulin which is important for protection ማለት ነው። ሶስተኛው የፕላዝማ ፕሮቲን አይነት ፋይብሪኖጅን ብለን የጠራ ነው። ይሄ እስከ 4% ጠቅላላው ይይዛል። ፋይብሪኖጅን also play a role in blood clotting process ስሙ ኮመን ነው። ፋይብሪኖጅን ክሎቲንግ ፕሮሰስ ላይ ወሳኝ ነው። መጨረሻ ላይ ብለዳችን ቲሹ ክሎት በሚያካሂድበት ሰዓት ፋይብሪኖጅን ወደ ፋይብሪን ትሬድነት ይቀየራል። ፕላዝማ ፕሮቲን ውስጥ የነበረ ፋይብሪኖጅን ወደ ክር መሰል ስትራክቸር ይቀየራል። ሲል ለማለት የተጎዳውን ቲሹ መጥነል ሲጠቀም ፋይብሪኖጅን ወደ ፋይብሪን ትሬድነት ይቀየራል። ስለዚህ it's important in the clotting process. ከ4 እስከ 7% ይወስዳል and serve as precursor for fibrin. you see fibrin ፎርሙላ which form a measure of blood clot። ይሄ ፋይብሪን ፎርም የሚደረገው ከፋይብሪኖጅ ነው ወይም ፋይብሪን ትሬድ ብሎ ይጠሩታል አንዳንዶች ሜዥር ኦፍ ብለድ ክሎት። ስለዚህ ፋይብሪኖጅን ወደ ፋይብሪን ትሬድነት በመቀየር ክሎት ለማድረግ ያገለግላል ማለት ነው። and the other one is plasma lipids are cholesterol phospholipids ሜን ፕላዝማ ሊፒድ ብለን የምንጠራው አጠቃላይ ፋይብሪኖጅን ስናይ ክሎቲንግ ፋክተሩን አሲስት ያደርጋል ማለት ነው። ስለዚህ ሊፒድ ብለን ስናይ ደግሞ ኮሌስትሮል አለ፣ ፎስፎሊፒድ አለ፣ ትራይግላይሰራይዶች አሉ። so this cholesterol is an important in cell membrane as well as precursor for certain hormones and precursor ነት ያገለግላል and phospholipid ደግሞ used as building plasma membrane and the third one is triglyceride are important for transfer of food delivery energy into the cell. so some of the importance of plasma lipids ብለን የምንጠራቸው ናቸው cholesterol, phospholipid and triglyceride. so this is the importance of plasma proteins. በአጠቃላይ ፕላዝማ ፕሮቲኖችን ስናይ በዚህ አይነት መንገድ ጥቅማቸውን መዘርዘር ይቻላል። ስላዳመጣችሁኝ አመሰግናለሁ።
let's see synthesis of plasma protein እስኪ የመጨረሻውን ቶፒክ ነኝ ያለቀ መስሎ ነበር anyway እስኪ ነኝ so it's embryo the plasma proteins are synthesized by the mesenchymal cell during embryonic stage ላይ plasma protein synthesized by the mesenchymal cell በተለይ early embryonic stage ላይ በመጀመሪያ first form የሚደረገው አልቡሚን ነው then ሌሎቹ ፎርም እየተደረጉ ይሄዳሉ ሌላኛው plasma protein in adult plasma protein synthesize የሚደረግበት አንዱ ቦታ ሊቨር አልቡሚን እንደ ፋይብሪኖጅን በሊቨር ውስጥ ይሰራል ሬቲኩላር ኢንዱስትሪያል ሴል ኦፍ ዘ ሊቨር ላይ አልቡሚን እና ፋይብሪኖጅን ይሰራሉ mostly in the reticuloendothelial cell of the liver and alpha and beta globulins synthesized inside the liver spleen and bone marrow form ይደረጋሉ and the gamma globulins synthesized by the B lymphocyte gamma globulin synthesized by the B lymphocyte ስለዚህ በዚህ አይነት መንገድ ፕላዝማ ፕሮቲኖች ፎርም ይደረጋሉ ማለት ነው so this is about synthesis of plasma proteins thank you so much ስላዳመጣችሁኝ አመሰግናለሁ ከወደዳችሁት ሼር ማድረጋችሁን አትርሱ ላይክ ማድረጋችሁን አትርሱ በሚቀጥለው ጊዜ ደግሞ ስለ ሴሉላር ኤሌመንቶች እና ያለን ብለዳችን ውስጥ ስላሉ ሴሎች ያ ማለት ስለ ሬድ ብለድ ሴል ስለ ዋይት ብለድ ሴል ስለ ፕላትሌት የሚገልጸው ቪዲዮ ይዤ ቀርባለሁ ስለነበራችሁ ቆይታ አመሰግናለሁ መልካም ጊዜ ቻው ደህና ሁኑ